2015 የበጀት ዓመት የተቋማት ግንባታና ተቋማዊ ሪፎርምን ዋነኛ ቁልፍ ተግባር አድርጎ ወደ ስራ የገባው የከተማ አስተዳደሩ መደበኛ የልማትና የመልካም አስተዳደር ስራዎችንም በስፋት እንደሚያከናውን በቅዱ አስቀምጧል። አስተዳደሩ የበጀት ዓመቱን የ9 ወራት እቅድ አፈጻጸም በገመገመበት ወቅት በፕሮጀክቶች አፈጻጸም በገቢ አሰባሰብ የኑሮ ውድነትን በመከላከል በአረንጓዴ ውበትና በከተማ ጽዳት ከመንገዶች ግንባታ ሰላምና ጸጥታ ደንብ ማስከበር እንዲሁም ዳታ ተኮር ስራዎችን በመሳሰሉ መስኮች የተሻሉ አፈጻጸሞች መገኘታቸውን ገምግሟል። በተለይ ዋነኛ ቁልፍ ተግባር በሆነው ተቋማዊ ሪፎርም ላይ የተሻሉ ውጤቶች መገኘታቸውን የተገለጸው በዚህ 90 ቀን ስራዎች ውስጥ በነበረው እንቅስቃሴ በአንዳንድ ክፍለ ከተሞች ላይ የተሰራው ስራ እንዲሁም በከተማ ማዕከል ተቋማት የተሰራው የተቋም ሪፎርም ስራ በአጭር ጊዜ ውስጥ ተጨባጭ የሚታዩ ለውጦች ማምጣት የሚያስችል የአደረጃጀት፣ የቢሮ ሁኔታ፣ የመረጃ አያያዝ፣ ቴክኖሎጂ ማንሳት ይቻላል። የአረንጓዴ ልማት ሽፋናችን በከፍተኛ ሁኔታ ያደገበት ሁኔታ አለ። ከለውጡ በፊት 2.8% ነበረ የአረንጓዴ ልማት ሽፋናችን። አሁን ላይ ፋይናል ሪፖርቱ ተጠናቆ እጃችን ገብቷል 15% ደርሷል ማለት ነው። ስለዚህ ይሄንን ይበልጥ ማጠናከር ያስፈልጋል፣ ማስቀጠል ያስፈልጋል። የሪፖርት አቀራረብ፣ የተሰሩ ስራዎችና ውጤታቸውን በሂደት መለካት፣ የመረጃ አያያዝን ማዘመንና በመሳሰሉት መስኮች አሁንም መሻሻሎች እንደሚያስፈልጉ ነው በግምገማው የተቀመጠው። ብልሽቶችን በተቋም ደረጃ ለማስተካከል ሊሰራ ይገባልም ተብሏል። ከሌብነትና ብልሹ አሰራር ጋር በተያያዘ ምንድን ያለው ችግር እኔ የምመራው ተቋም ውስጥ ብሎ ቆም ብሎ ፈትሾ ችግሩን ለመፍታት የሚካሄድበት ርቀት በጣም አነስተኛ ነው። ሌብነትም ብልሹ አሰራርም ተጋላጭነት በተለያየ መንገድ በሚመጣ እንጂ እንደ ተቋም ቆጥረን ይዘን መፍታት ላይ ሰፊ ችግሮች ነው ያሉት። መታረም ያለበት የውሸት ሪፖርት ነው። የውሸት ሪፖርት ባጣራናቸው ጉዳዮች ውስጥ አግኝተናል። ወደ 6 ስራዎች መሰለኝ ያልጠራ ነው በዚህ አመት ብቻ። መሬት፣ የግንባታና ቁጥጥር፣ የስራ እድል፣ ቤቶች፣ ወሳኝ ኩነት፣ የመታወቂያ አሰጣጥ። እራሳችንን ኦዲት አድርገን እራሳችንን ስህተታችንን ለይተን እየቀጣን እያስተካከል የሰራንበት። በተቋማችሁ ምን ምን ብልሹ አሰራር እንዳለ ለይታችሁ አንድ ግብ ተደርጎ ለማስተካከል ካልታቀደ በስተቀር አንስማማም። ሁሉም ተቋም ማቀድ መቻል አለበት። እሱን ደግሞ በጥብቅ ዲሲፕሊን ክትትል የተደረገ እውነት ፈቷል ወይ፣ መሰረታዊ ነው ወይ መፍትሄውስ፣ ወይስ የሆነ ኬዝ ማኔጅ ማድረግ ነው ፈታን የምንለው የሚለው መመዘን አለበት። በበጀት ዓመቱ ቀሪ ወራት የእቅድና በጀት ዝግጅትን ከወዲሁ መጨረስ፣ ዘላቂ ሰላምና ጸጥታን የማረጋገጥ ስራዎችን ማጠናከር ዋነኛ የትኩረት አቅጣጫዎች እንደሚሆኑ ተቀምጧል። 3ኛው ዙር የ90 ቀናት እቅድም በቀሪ ወራት በትኩረት የሚከናወን መሆኑ ነው የተገለጸው። 3ኛው ዙር የ90 ቀን እቅድ ዋናው ትኩረታችን የክረምት ስራ ነው። የቤት እድሳት በጊዜ ነው አሁን ጸጋ መለየት፣ የሚለዩ ቤቶች ቅድሚያ የሚሰጣቸው መስተካከል ያለባቸው፣ ሀብት መለየት አሁን ነው ርብርቡ። የአረንጓዴ ልማት ስራ ታርጌቱን እናስቀምጣለን። አምና ከሰራ ነው 15 ሚሊየን በላይ እንደሆነ ታሳቢ አድርገን ነው። ተደራራቢ ስራዎች ቢኖሩም አመራሩ እንደ ከዚህ በፊቱ ጠንክሮና ተቀናጅቶ በመስራት እቅዶችን በማሳካት ለኑሮ ምቹና የለማች ከተማን ለመፍጠር እንዲሰራም ነው አቅጣጫ የተቀመጠው። ተደራራቢ ኃላፊነት ጫና አለ። ነገር ግን ደግሞ እንችላለን፣ ብዙ ጊዜ ይችላል። ካለፍንባቸው ጊዜያቶች የባሰ ጫና አይደለም ያለንበት። ሀገራችን ጦርነት ውስጥ በነበረችበት፣ አዲስ አበባ ደግሞ ሌላ የጦርነት ማዕከል እንድትሆን ብዙ ርብርብ የተደረገበትና የህዝቡንም የአመራሩንም ሞራል የሚነካ ከሀገር ውስጥ እስከ ውጭ ድረስ ብዙ ርብርብ በሚደረግበት ጊዜ ውስጥ ጠንክረን ጥርሳችንን ነክሰን ባንሰራ እነኚህ ዛሬ የምናወራላቸው ፕሮጀክቶች አይታዩም ነበር። አሁንም ጊዜያችንን የሚያባክኑ ነገሮችን እንቀንስ፣ ጊዜያችንን ለስራችን እናውል፣ ወደ ጎንዮሽ መቀናጀት ይጨምር። በጋራ ነው ውጤታማ የምንሆነው። ከተማችንን ለሁላችንም የምትመች የጋራ አሻራችንን የምናስቀምጥበት ለህዝባችን ሰላም፣ ደህንነት ዌል ሰኩርድ የሚሆኑበትን ኤንቫይሮንመንት መፍጠር እንችላለን።
በበጀት ዓመቱ የተቀመጡ ግቦችን ለማሳካት በቀሪ ወራት በተቀመጠው አቅጣጫ መሰረት ስራዎችን ለማከናወንም የከተማ አስተዳደሩ አመራሮች ከመግባባት ላይ መድረሳቸው ነው የተጠቆመው።